ሄሎ ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ ማቀርብላችሁ ሰላጣ ነው ሲምፕል እና ቀላል የሆነ ነው ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ እዚህ ጋር አደንጓሬውን ቦለቅ ያለኝ ወይም በተርቢንስ የሚሉት አለኝ የቆርቆሮ ነው በደንብ አርጋችሁ ጠቡ እዚህ ጋር ካሮት አለኝ እዚህ ጋር ጥቅል ጎመን እዚህ ጋር ፔፐር ትልልቁ ቃሪያ እዚህ ጋር ፍሬሽ ቲማቲም እዚህ ደግሞ ኩከምበር አለኝ ወይም ኪያር እዚህ ጋር የሎሚ ውሃ አለኝ ኦሊቭ ኦይል ያስፈልገናል እዚህ ጋር የኮሪያንዳር ጥብቅጠል ወይም ደግሞ ፓርሲል መጠቀም ትችላላችሁ እዚህ ጋር ደግሞ ጨውና ፔፐር አለኝ ከፈለጋችሁ ነጭ ሽንኩርት መጨመር ትችላላችሁ ቃሪያ መጨመር ትችላላችሁ የፈለጋችሁትን አትክልት ጨምራችሁ መስራት ትችላላችሁ ወደ አሰራሩ እንሄዳለን እሺ ሳህን ታዘጋጃላችሁ ሰፊ ሳህን ከዛ ምንድነው የምናደርገው የጥቅል ጎመን እዚህ ውስጥ አለ ትልቅ ፔፐር ትልቅ ቃሪያ ኩከምበር አደንጓሬ ወይም ቦለቄ በተርቢንስ የሚሉት እሱን እንጠቀማለን ካሮታችሁን ፈቅፍቃችሁ መጠቀም ትችላላችሁ ፍሬሽ ቲማቲም እንጠቀማለን እርጥብ ቅጠል ፓርሲል ወይም ኮሪያንዳር የድንብላል እርጥብ ቅጠል እንጠቀማለን ጨውና ጥቁር ቅመም እንጠቀማለን ከዛ ይሄ ምን መሰላችሁ ውሃና የሎሚ ውሃና ዘይቱን ሚክስ አድርገው ነው አንድ ላይ ኦሊቭ ኦይል እሱን እንጨምራለን ከዛ ሚክስ እናደርጋለን ዛሬ ይሄን በደንብ አድርገን እንደባለቃለን እናዳርሳለን እሺ ያላችሁ የዛሬ ሲምፕል እና ቀላል ሰላጣ ይሄን ይመስል ነበር እናንተ እየፈለጋችሁትን እዚህ ላይ መጨመር ትችላላችሁ ነጭ ሽንኩርት እንደነገርኳችሁ ቃሪያ የፈለጋችሁትን ማትክልት ጨምራችሁ መመገብ ትችላላችሁ ለዛሬ ይሄ ነበር ሰላጣዬ በሌላ ቪዲዮ እስከምንገናኝ ለዛሬ ነው ሼር አድርጉ ቪዲዮን ላይክ አድርጉ ሰብስክራይብ አድርጉ ለደጋፊዎች አመሰግናችኋለሁ በሌላ ስራ እስከምንገናኝ ስሩና ተመገቡ ቻው